ጤና ስጥልን ተመልካቾቻችን አንድ እንግዳ አለን እንግዳችን አቶ አስማማው ተሻማው ይባላሉ በትሮንድ ላክ የዲሲሲዮን ሊቀመንበርና የዚህ የዝግጅቱ አስተባባሪ ናቸው ወደሳቸው እመራቸዋለሁ ጤና ስጥልኝ አቶ አስማማው በቅድሚያ ቃለ መጠይቅ እንድናደርግሎ ስለፈቀዱልን በእኔና በተመልካቾቻችን ስም ከልብ አመሰግናለሁ እንደሚታወቀው የኖርዲክ አገራት የገቢ ማሰባሰቢያና የውይይት መድረክ ተዘጋጅቷል በዛ ላይ በእናንተ አካባቢ የነበረው መንፈስ ምን ይመስል ነበር የርሱን ቅስቀሳ ምን ይመስል ነበር የህዝቡስ ለሚለው ቢመልሱልኝ ጣና ስጥልን እኔም በጣም ለዚህ ግብዣ ስለተጋበዝኩ በጣም አመሰግናለሁ በርግጥ የህዝብችት ተጀምሮ እስከዛሬው አድረስ በኖርድ ትሩንድላክ ትሩንዳይም አካባቢ የሚደረጉ እንቅስቃሴ በከፍተኛ ሁኔታ የማስተባበሩ ስራ ትሩንዳይም ብቻ አይደለም እስከ ትሮምሶን አካባቢና በኖርድ ትሩንድላክ ኖርዝ ኖርዌይ ሰሜን ኖርዌይ በሚባለው አካባቢ ይበየሙታክ ሰዎች በሚተነርቡ የስደተኞች መጠለያ የየራሳቸውን አስተዋጽኦ እንዲያደርጉ በመደራጀት ትናንሽ የገንዘብ ማሰባሰብ በማድረግና ትኬቶችን ስርጭት በማድረግ ህዝቡን በማነቃቃት በርካታ ስራዎችን ሰርተናል። በተለይ በትሩንዳይም ከተማ ያው ትሩንዳይም ከተማ እንትን ፌስት ከተማ ነች አነስተኛ ገቢ ማሰባሰብ ለማድረግ አስበን የተቻለውን ሁሉ አድርገን ባለመሳካቱ መለስተኛ የገቢ ማሰባሰብ ያደርገናል ያም ሲደረግ የትግሉን ወገኖቻችንን በቴሌፎን በአካል በመጠየቅ የተገኘውን ስራ አድርገናል ከዚህ ደግሞ የሚጠበቀው አሁን ይሄ ዝግጅት ኖርዌይ ብቻ አይደለም በተለምዶ በርካታ የኖርዌይ በኖርዌይ ሀገሮችና በኖርዌይ ኢትዮጵያንስ ሲዘጋጅ መቆየቱና ትግሉ ሲደገፍ መቆየቱ ይታወቃል አሁን ግን ከዚያ ሰፍቶ የኖርዲክ ሀገሮች በመሆኑ ከፍተኛ ኃላፊነት እንዳለብን ገብቶን ያንን የኖርዌይ ሀገሮችን እንግዶቻችን ለመቀበል የሚደረገውን የራሳችን አስተዋጽኦ አድርገናል አሁንም ወደዚህ ዝግጅት የቻሉ በመምጣት ያልቻሉ ገንዘብ አስተዋጽኦ በማድረግ ይሄንን በተገቢው ሁኔታ ሰርተናል በያምናለሁ መልሽ ከሆነ አቅም አመሰግናለሁ ጥሩ ነበር እንቅስቃሴያችሁ ከዲያስፖራው ምን ይጠበቃል ብለው ያምናሉ እንግዲህ ነጻነት ባንዱ መስዋዕትነት በሌላው እንትን የሚደረግበት አይደለም ሁሉም የየራሱ መስዋዕት ባንክ ፈልብ ማንችል ድጋፍ ማድረግ የሊተቀን የዜግነት ድርሻችን መሆኑን አውቃን በቀጣይ በአንድ ቀን ተደግፎ የሚያልቅ አይደለም ቀጣይም ዝግጅቶች የየራሳችን ፕሮግራም እየነደፍነ በአካል በገንዘብ በሞራል መደገፍ አለብን ነጻነታችን እስከሚረጋገጥ ድረስ በያምናለሁ አመሰግናለሁ ስለነበረን ጊዜ አመሰግናለሁ እኔም አመሰግናለሁ